ሰሞኑን በአዲስ አበባና በቡራዩ አካባቢ የተከሰተ ችግር በሰዮትና በንብረት ላይ የደረሰው ውድመትን በማውገዝ የኦሮሞ ህዝብንም ሆነ ቄሮን እንደማይወክል የሰንዳፋ በኬ ከተማ አስተዳደር ነዋሪዎች ተናገሩ ይህን እኩይ ተድርጊት በፈጸሙ አካላት ላይ መንግስት አስቸኳይ እርምጃ በመውሰድ የህግ የበላይነትን ሊያረጋግጥ ይገባል ብለዋል የሰንዳፋ በኬ ከተማ አስተዳደር ኮሚኒኬሽን ጽፈት ቤት ያሰባስበውን የህዝብ አስተያየት ለሚከተሉ ይቀርባል ህዝብ ገና ይሄ ሁለት ወር ሶስት ወር ነጻነት ሲያገኝ ተመልሶ እንግዲህ እንደዚህ ነገር መፈጠሩ በጣም አሳሳይ ጉዳይ ነው አሁን እኔ የምለው ነገር እርምጃ መወሰድ ያለበት ነው ይህንን ድርጊት ቄሮም ቄሮሞኔ ፋኖ ያደረገ አይደለም ነገር ግን ሁለቱን ለማጋጨት ለማስመሰል ጥቅማቸው የቀረባቸው ከመጀመሪያውኑ የጥቅም ተካፋይ የነበሩ ሰዎች ያደረጉት ነው ብዬ አምናለሁ ቄሮም ያላደረገው ጉዳይ መሆኑን በሙሉ በሙሉ መንፈስ ነው ልነግሽ መፈለጉ ደረገው ድርጊት አስጠያፊ በመሆኑና ህይወታቸውን ለተሰዉ ወገኖቼ ጥልቅ ሀዘን ቢሰማኝም ለእኔም እንደወጣትም እንደ ሀገርን ሁሉን ማስደንጋጭ እና አዲስ ነገር በ በኢትዮጵያ ውስጥ አዲስ ነገር ሆን በመሆኑ ለሁላችን ማስደንጋጭና ሰባር ዜና ሆኑብናል ድርጊቱ በጣም አዝነናል ብዙ ንጽዋን ወገኖቻችን ህይወት ማርፈል ከመኖሪያ ቤታቸውም ተፈናቅለዋል በድርጊቱ በጣም አዝኛለ እና ያው ይህንን ነገር ደግሞ ያደረጉ ሰዎች በህግ ተይዞ የሚገባቸውን ቅጣት ማግኘት አለባቸው ላል የቡራዩ አካባቢ ሆነ አዲስ አበባ ውስጥ የሚኖሩ ህብረተሰብ ትናንት ወይም ዛሬ አይደለም አብረው መኖር የጀመሩት የኢትዮጵያ ብሔር ብሔረሰቦች ተዋደው ተፋቅረው ተጋብተው ተዋልደው የልጅ ልጅ አበልጅ ሆነው አንድ ላይ አብረው ሲኖሩ የነበረ ነው ድርጊቱ ግን የተደረገው በአንዳንድ የፖለቲካ ኪሳራ የደረሰባቸውና ከዚህ በፊት መስረቅ የለመዱ ዛሬ የሌብነት እጃቸው ሲቆረጥ ላለመሞት የሚያደርጉት ጥረትን አንዳንድ ወጣት ወጣቶችን በመጠቀም ብሄር ከብሄር ግጭት ማስመሰልና የህዝብ መፈናቀልና የነፍስ መጥፋት እንዲደርስ አድርገዋል ይህን ደግሞ ህብረተሰቡም የትኛውም ህብረተሰብን የማይወክል ነው እንደ መንግስት መድረግ ያለባቸው ጉዳዮች አሉ ብዬ አስባለሁ አንደኛ እነኛ አጥፌዎችን ተከታትሎ ያሉበት ገብቶ ለህግ ማቅረብ አለበት የህግ የበላይነት ለነገ ለዛሬ የሚባል አይደለም በዚች ሀገር ውስጥ ከዚህም በፊትም ሲጮህ የነበረው የህግ የበላይነት የለም ተብሎ ነው ሲጮ የነበረው አሁንም መንግስት ማድረግ ያለበት ብዬ እኔ እንደ አንድ ሰው ማስበው የህግ በላይነትን ማስከበር አለበት ብዬ አስባለሁ ሁለተኛ ነገር ደግሞ ህግ እዚች ሀገር ውስጥ እንደሚሰራ በትክክሉ ማሳየት አለበት ማንም እንደፈለገው እንደፈለገ መሄድ ሚችልበት አለም ሁላችን የምንኖር ከህግ ስርንን ያለ ነው ይህንንም ደግሞ ማረጋገጥ አለበት